በኢትዮጵያ ስለ ኤሌክትሪክ መኪናዎች ብዙ ይወራል ቢበላሹ የሚጠግናቸው ባለሙያ የለም በአትሪያቸው ኪስ ያራቁታል ዕድሜውም አጭር ነው ቻርጅ ማድረግ ፈተና ነው ወኪል የላቸውም መለዋወጫም ውድ ነው ይባላል በተጨማሪ ይጓዙበታል የሚባሉትን ያህል ኪሎ ሜትር አይጓዙም ለኢትዮጵያ አይሆኑም ሌላም ሌላም ይባላል እነዚህ ስጋቶች አሉባልታ ወይስ እውነት ዓለም ነዳጅ የሚጠቀሙ ተሽከርካሪዎችን እየተላቀቀ ወደ ኤሌክትሪክ እየተጓዘ ይመስላል ኢትዮጵያስ በኢትዮጵያ የትራንስፖርት ዘርፍ የአስር ዓመት ዕቅድ ውስጥ ታዳሽ ኃይል ቅድሚያ ተሰጥቶታል በዚህ እቅድ በኤሌክትሪክ የሚሰሩ የሕዝብ ማመላለሻና አነስተኛ ተሽከርካሪዎች በብዙ ቁጥር ወደ አገር ውስጥ እንዲገቡ ታቅደዋል በኢትዮጵያ የኤሌክትሪክ መኪና ወደ አገር ውስጥ ለማስገባት የሚጣለው ግብር ዝቅ ተደርጓል ታዲያ የመንግሥት ፍላጎትና የዓለም ጉዞ እንዲህ ከሆነ በኢትዮጵያ ተሽከርካሪዎቹ ላይ ለምን ጥርጣሬና ጥያቄ በዛ እውነታው ምንድን ነው የአውቶሞቲቭ ምርቁ ብሩክ አወቀ የትራንስፖርት አማካሪ ነው ሚኪ አወቀ በሚል ስም በማኅበራዊ ሚዲያ ላይ ተሽከርካሪዎች ጋር በተያያዘ በሚሰጠው መረጃ ይታወቃል ብሩክ የኤሌክትሪክ ተሽከርካሪዎች ለነዳጅ የሚወጣው ወጪ በመቀነስ እንዲሁም ከባቢ አየርን ለመጠበቅ ጠቃሚ እንደሆኑ ያነሳል እንደ አገር ለነዳጅ የሚወጣውን ወጪ ለመቀነስና የውጭ ምንዛሬን ለማዳን እንዲሁ ይህንን ሐሳብ ኢክራም እድሪስም ትስማማበታለች ኢክራም የመኪና አካል ጥገና ባለሙያ ስትሆን በዚህ ሙያ ላይ ለአመታት ቆይታለች አውቶሞቲቭን የተመለከተ የቴሌቪዥን ፕሮግራም ያላት ኢክራም በኢትዮጵያ መኪና ነክ ጉዳዮች በትኩረት ትከታተላለች ካርበን የሚለቁ አሮጌ መኪኖች የሚነዱበት ከተማ ውስጥ ነው ያለነው የምትለው ኢክራም የኤሌክትሪክ መኪኖች ይህንን ሁኔታ ለመቀየር ጠቃሚ እንደሆኑ ታስረዳለች ኮረንቲ ሞተርስ ላለፉት አምስት ዓመታት ገደማ የኤሌክትሪክ ተሽከርካሪ ወደ ኢትዮጵያ ያስገባል የድርጅቱ ሥራ አስኪያጅና ባለቤት አቶ ሚካኤል ከአራት ዓመት በላይ ኤሌክትሪክ መኪና ነድተዋል እሳቸው ኤሌክትሪክ መኪና ከሚጠቀስለት ጥቅሞች አንዱ ድምፅ አልባ መሆኑ ነው ይላሉ ብሩክና ኢክራም ኢትዮጵያ በአሁኑ ወቅት ለኤሌክትሪክ ተሽከርካሪ መቹ መሆኗን ያጠራጥራቸዋል አቶ ሚካኤል ደግሞ ብዙ ተስፋዎች ይታያቸዋል እነዚህ ተሽከርካሪዎች በየጊዜው ሰርቪስ የሚደረጉበትና ችግር ሲያጋጥማቸው የሚጠገኑበት ማዕከላት አሉ ወይ የሚል ጥያቄ ታነሳለች በቂ ባለሙያዎችስ መኪኖቹ በብዛት እየገቡ የመሆናቸውን ያህል ባለሙያዎች ላይ ምን ያህል ተሰርቷል ቀጣይ የሚመረቁ የአውቶሞቲቭ ተማሪዎች የኤሌክትሪክ መኪናን በተመለከተ እየተማሩ ነው ወይ የሚል ጥያቄ አስከትላለች ቀጥላም ራሳቸውን በራሳቸው ያስተማሩ ግን ያላቸው እውቀት ያልተረጋገጠ ባለሙያዎች በአሁኑ ወቅት ትንሽ መፍትሄ እየሰጡ ነው ትላለች ወደ ኢትዮጵያ የሚገቡ ተሽከርካሪዎች እነዚህ ባለሙያዎች ላይ የተመረኮዙ ይሆናሉ ብሩክ በማንበብ በራሳቸው ተነሳሽነት ሥራ የጀመሩ ባለሙያዎች አሉ እነሱም ቢሆን ናቸው የሚል እምነት የለኝም ሲል ይገልጻል በተጨማሪ በኤሌክትሪክ መኪና ላይ ያተኮሩ በቂ የጥገና ማዕከላት አለመኖር ተጠቃሚዎች ላይ ስጋት ሊያጭር እንደሚችል ባለሙያዎቹ ያነሳሉ አቶ ሚካኤልም በቂ የጥገና ማዕከላትና ባለሙያዎች የሉም በሚለው ሐሳብ ይስማማሉ መልካሙ ነገር ግን የእነዚህ ተሽከርካሪዎች ችግር መለየት ቀላል መሆኑ ነው ይላሉ እንደ እሳቸው ገለጻ ችግሩን በቀላሉ በመለየት መቀየር ወይም መስተካከል ያለበት ነገር የሚጠቁሙ ቴክኖሎጂዎች አሉ ለአብነት ኢትዮጵያ ውስጥ ያሉ የኤሌክትሪክ መኪናዎች ተገቢ ባልሆነ የኃይል ምንጭ ቻርጅ አሞላል ምክንያት ማገናኛቸው ቻርጀር ፖርት ላይ ተደጋጋሚ ችግር እንደሚከሰት ገልጸው ቴክኖሎጂው ይህንን በፍጥነት እንደሚለይ አስረድተዋል ከኤሌክትሪክ ተሽከርካሪዎች ጋር በተያያዘ ደጋግሞ የሚነሱ ጥያቄ 10% ቻርጅ ተደርገው ምን ያህል ይጓዛሉ የሚል ነው አምራቾች ወይም ሻጮች ይህንን ያህል ይላሉ ብሩክ ይህን ቁጥር አምነን በአንድ ጉዞ በመቶ ኪሎ ሜትሮች እንጓዛለን ብንል ጉድ እንሆናለን ሲል ይጠቅሳል መኪኖቹ 500 ወይም 6 600 ኪሎ ሜትር በፉል ቻርጅ ይጓዛሉ ይባላል እንጂ በአንድ ጉዞ ያለማቋረጥ እንደ ልብ ከተነዱ ከ300 ኪሎ ሜትር በላይ መሻገር እንደሚሳናቸው ይገልጻል የኤሌክትሪክ ተሽከርካሪዎች የኃይል መስጫ ፔዳላቸው ሳይረገጥ የሚቆይ ከሆነ ራሳቸውን በራሳቸው ኃይል የሚሞሉበት ስርዓት አላቸው እንደ ልብ ሲነዱ ግን ሙሉ በሙሉ ያላቸውን ኃይል ያሟጠጣሉ በተጨማሪ ፍጥነት በሰዓት ከ80 ኪሎ ሜትር በታች በማድረግ እንዲሁም አየር መቆጣጠሪያውን ኤሲ ማጥፋት የግድ ይሆናል የአካል ሆነ ተሽከርካሪዎቹ ከተነገረላቸው ርቀት እጅግ ቀድመው ኃይል ይጨርሳሉ በተቃራኒው የነዳጅ መኪኖች ከከተማ ውጪ ሲነዱ የሚጠቀሙት ነዳጅ ይቀንሳል ይህንን ሐሳብ የሚቀበሉት አቶ ሚካኤል የአየር መቆጣጠሪያ ረጅም ሰዓት ተከፍቶ በሚሽከረከርበት ጊዜ የባትሪውን ኃይል ሊጋራ እንደሚችል ያነሳሉ ሆኖም መኪናው የፍጥነት ፔዳሉ ሳይነካ በሚነዳበት ጊዜ ራሱን በራሱ ኃይል መምላት መቻሉ በቀላሉ የማይታይ ትልቅ ጥቅም መሆኑን ያስረዳሉ ወደ ኢትዮጵያ የሚገቡ ተሽከርካሪዎች ለኢትዮጵያ የማይሆኑ ናቸው የሚለው ብሩክ አብዛኞቹ መኪኖች የቻይና ገበያ ታሳቢ ያደረጉ እንደሆኑ ያነሳል ለአብነት ዳሽቦርዱን እንኳን ብናይ በቻይና ቋንቋ ነው የተጻፈው ይላል ኢክራምም እንዲሁ መኪኖቹ ለኢትዮጵያ የሚመቹ መሆናቸው ላይ ጥያቄ አላት አቶ ሚካኤል የኤሌክትሪክ መኪኖች በነዳጅ ኃይል እንደሚንቀሳቀሱ ለአፍሪካ ለመካከለኛው ምስራቅ ወይም ለአውሮፓ ተብሎ የሚሰሩበት መነሻ የለም ይላሉ ምክንያት ሲጠቅሱ ይህ የምርት ክፍፍል የሚመጣው ከነዳጅ ጥራት ጋር የተያያዘ መሆኑን ነው ሆኖም እጅግ ከፍተኛ ሙቀት ወይም የቅዝቃዜ መጠን ላላቸው አካባቢዎች የተለየ ባትሪ ሊገጠም እንደሚችል በመጥቀስ ስለዚህ ለቻይና ተብሎ የተሰራ የኤሌክትሪክ መኪና መኖሩን እኔ በግሌ አላውቅም ይላሉ ቀጥለው ውማ ከሚሰኘው የኤሌክትሪክ መኪና ውጪ መሠረታዊ ቋንቋው ቻይንኛ ብቻ የሆነ ተሽከርካሪ እንደማያውቁ ይናገራሉ ወደ ኢትዮጵያ በስፋት እየገቡ ያሉት ቮልስዋገን ቶዮታና ቮልቮን ጨምሮ እንግሊዝኛና ሌሎች አማራጮች ያላቸው ናቸው ብለዋል ሁሉም ባለሙያዎች በኢትዮጵያ ለኤሌክትሪክ መኪና የተሰጠው ትኩረት ተገቢነት ቢስማማቸውም ለእነዚህ ተሽከርካሪዎች የሚያስፈልገው ግብአቶች አቅርቦት መሟላት እንደሚያስፈልግ ይጠቅሳሉ ቻርጅ ማድረጊያ ጣቢያዎችን ጨምሮ በቂ መሠረተ ልማቶች መዘርጋት ወደ አገር ውስጥ የሚገቡትን አሰራር ቀላል ማድረግ ፍርሃትና ጥርጣሬ የማይፈጥሩ ውሳኔዎችን ማሳለፍ በዋናነት አስፈላጊ ናቸው ይላሉ